እህቴ እስቲ እግዚአብሔር ከባሪዎች አልፎ ምን እንዳደረገልሽ ስምሽን ምን እንደሆነች አጠራርገሽ ትገልጽልኝ? ስሜ ለምለም በቀለ ይባላል። እዚሁ የአዳማ ነዋሪ ነኝ። እቺ ብላቴና የወንድሜ ልጅ ነች። ትዝ ይላችሁ እንደሆነ ሐምሌ በ2009 ሐምሌ 21 ማታ ድቁ ኢየሱስ አዲስ አበባ ሄደን ተራል ደርስ ሲለም ብዙ ጊዜ ቲቪ ላይ ተላልፋለች። እግሩን ሄዳ እንጠጋ ይዛ አልቅሳ ያው ኤችአይቪ እናስታውሳለን። ያኔ አመስግኛለሁ፣ ለእግዚአብሔር ክብሩን ሰጥቻለሁ። ድንቁ ኢየሱስ ደግሞ በምድሬ ሲመጣ ይዤ መቅረብ አለብኝ ብዬ ይዤ አቀርቢያለሁ። ብትችሉ እግዚአብሔር በእልፍ ብዙ አዲስ አበባ ላይ የነበረ ቸርች ውስጥ የነበረ ብዙ ሰው አንብቷል። በዚህ ብላቴና እኔ የገረመኝ እምነቷ ሐዋርያው ቆሞ ሮጣ ሄዳ የእግዚአብሔር ሰው ኤች አይ ቪ አለብኝ ጸልይልኝ ስትል ሕያው እግዚአብሔር ፊት ሐዋርያው አለቀሰ። እንዴት አሁኑ ያገልግል? ብዙ ሰው ከዛ በኋላ በጣም አለቀሰ። በጣም ይገርማል። እምነቷ ዛሬ አምኖ የመጣ ዛሬ እንዲሆንለታል። ከዛ በኋላ እንዴት ሆነ? አሁንም ገና 10 ዓመት ሙሉ ነው። በቃ ልክ ከናፋ ማህፀን ከወጣ ጀምሮ ነው መድኃኒት ምትወስድ የነበረውና 2009 ሐምሌ 21 ላይ ከምሽቱ 2:20 ስትፈወስ የዛን ቀን እኔም እራሴ በእምነት ለዛን ቀን መድኃኒቱን አቆምኩኝ። አባቷን መጥቼ ማለት ወንድሜ እኔ ለአንድ ቀን አቆሜያለሁ፣ ከዚህ በኋላ ግን ኃላፊነቱ ያንተ ነው፣ መጀመሪያ ግን ሄደን እናስመርምራታለን አልኩት። አዲስ አበባ አስመርምሪያታለሁ ከአንድ ሁለት ሶስት ቦታ እዚህ መጥተን እናትየውንና ወንድሜን ይዤ አስመረመርን። ነፃ ናቸው፣ ግራ እስኪገባቸው ድረስ ግን አዘብዮ። እስቲ ይህችን ብላቴና ላናግራት። እናቴ ነ ይማየ አንቺ ሐዋርያው የእግዚአብሔር ሰው እስራኤል ጋር ሮጠሽ እግሩን ይዘሽ ኤች አይ ቪ ያለብኝ የእግዚአብሔር ሰው ስትይ አስታውሳለሁ። አልቀሰሽ፣ ብዙውን አስለቀሰሻል፣ ግን እንባዋ ከንቱ አልቀረም። ምንድን ነው የተሰማሽ? እንዴት አምነሽ ጠየቅሽ? ውስጥ እግዚአብሔር መልካም ነው። የደስታ እንባ ነው ዛሬ፣ እንደ ትላንትና የሐዘን አይደለም። ምን ትያለሽ? እግዚአብሔርን አመሰግነዋለሁ። አመስግኑልኛል። የእሷ እናትና አባት የእሷን መፈወስ ሲሰሙ መድኃኒቱን አልወስድም ነው ጥለው 10ኛ ወራቸው ነው። እናትየው 8 ኪሎ አባትየው 6 ኪሎ ጨምረው ይለኛ ሆነ።